ተማሪዎች እንዴት ናችሁ? በዛሬው ቪዲዮአችን የምናየው ከባለፈው ቪዲዮአችን የቀጠለ የግሬድ 12 ዩኒት 3 ነው። እንግዲህ ዩኒት 3 በባለፈው ቪዲዮአችን ጀምረናል። የባለፈው ቪዲዮአችን ዩኒት 3 ምን እንደሚል አይተናል። the economic, political and cultural developments of Ethiopia from the 19th up to 1941 century የሚለውን የጀመርነው እንግዲህ በዛ ዩኒት ላይ about trade routes, about the trade items that we are traded with other peoples እንግዲህ የኢትዮጵያ ሕዝብ ከሌሎች ሕዝቦች ጋር የሚያደርገው ትሬድ ምን እንዴት እንደነበር ልዩቱ ከየት ጀምሮ እስከየት እንደሚያበቃ ወዴት እንደሚወጣ ትሬዲንግ አይተሞቹ ትሬድ የሚደረግባቸው እቃዎችን ትሬዲንግ እቃዎችን አይተናል። ከዛ ደግሞ በመቀጠል ሞደርናይዜሽን ኦፍ ኢትዮጵያ ሞደርን ለማድረግ የሞከሩ ንጉሶች እነ ቴዎድሮስ፣ ዮሐንስ ተፎርስን አይተናል። እንግዲህ ዮሐንስ ተፎርስ እንዴት ስልጣን ላይ እንደወጣ ቴዎድሮስ እንዴት ስልጣን ላይ እንደወጣ ዘመነ መሳፍንት እንዴት እንዳበቃ ቴዎድሮስ 4 ጦርነቶችን ዊዝ ሪጂናል ሎርዶች አድርጎ በመጨረሻም ዘመነ መሳፍንት እንዲያበቃና የትሮን ስሙን ቴዎድሮስ የሚለው ካሳ ኃይሉን ትቶ ይሄ የትሮን ስሙን ቴዎድሮስን እንደወሰደ ከዛም በኋላ ስልጣን ለውቶ በብዙ ነገሮችን ለማድረግ ሞደርናይዝ እና ሪፎርሜሽን ለማድረግ ሞክሮ እንደነበር ግን እንዳልተሳካለት አይተናል። ከዛም በኋላ ራሱን መቅደላ ላይ ካጠፋ በኋላ ከዛ በኋላ ለሱ ስልጣን የሚሻኮቱ 3 ሰዎች እንደመጡ እነሱም በመጨረሻም ከሶስቱ መጨረሻ ካሳ ምርጫ አሸንፎ ዮሐንስ ተፎርስ በመባል ስልጣን ላይ እንደወጣ አይተናል። ሶ ኢቭን ዲፈረንሳቸውን በዮሐንስና በቴዎድሮስ መካከል የነበረውን ዲፈረንስ ለመመልከት ችለናል። አሁን ደግሞ የምናየው the shifts of political center from the north to ሸዋ ነው። እንግዲህ ዮሐንስ ህይወቱን ካጣ በኋላ እንዴት ነው ሴንተሩ ከኖርዝ ወደ ሸዋ ሽፍት ያደረገው እንዴት ነው የሄደው የሚለውን ሀሳብ እናያለን። Through Emperor Johannes the Fourth had designed Ras Mangasha as his heir and successor. It was ንጉስ ሚኒሊክ of ሸዋ who formally inherited the thrones from the Emperor Johannes the Fourth እንግዲህ ምንም እንኳን ዮሐንስ መንገሻ ራስ መንገሻን ወራሽ ነው ብሎ ቢያስቀምጥም ነገር ግን ንጉስ ሚኒሊክ ትሮኑን ወይም ዙፋኑን ተቆጣጥሮት ነበር። እንግዲህ ጋዛ ራስ መንገሻ አልወረሰም ማለት ነው። as mentioned already ቀደም ሲል እንደተናገርነው pioneer of the modern Ethiopian states formation was Emperor Theodros the second እንግዲህ ቀደም ሲል እንዳየነው Emperor Theodros ነበር ኢትዮጵያ ሞደርን ለማድረግ ዘመናዊ ለማድረግ እንግዲህ በጣም ሲጥርና ሲሞክር የነበረውና ሀሳቡን ያመጣው ነገር ግን ቴዎድሮስ ማሳካት አልቻለም ብለናል። ያው በቴዎድሮስ could not achieve his course of the nationalization ነገር ግን አንድ ሀሳቡን ማሳካት አልቻለም ነበር። Emperor Johannes the Fourth was somewhat successful in building an empire where regional hereditary rulers enjoyed the rights of the internal autonomy. Emperor Haile Selassie of the Fourth was somewhat successful in building an empire where regional hereditary rulers enjoyed the rights of internal autonomy. እንግዲህ ቴዎድሮስ ተፎርስ ደግሞ ምንድነው ያደረገው? በቃ እዛው ከሪጂናል ሎርዶቹን እንዲያስተዳድሩ ፈቅድላቸው ነበር። እንደነገርኳችሁ በቃ እንዲያስተዳድሩ ይፈቀድላቸው ነበር። እንዲሁም እንደ ቴዎድሮስ በኃይል ሊጠቀልላቸው አይመክርም። ዮሐንስ ንጉስነቱን እስካመኑለት ድረስና እስከገበሩለት ድረስ እዛው የነበሩበት አካባቢ ላይ እንዲያስተዳድሩ ይፈቅድላቸው ነበር። እና nevertheless the process of Ethiopian empire formation was not completed እንግዲህ ዮሐንስም ስልጣን ላይ ከወጣ በኋላ ይሄ ኢትዮጵያን አንድ የማድረግ ኤምፓየር የመፍጠር ነው አላለቀም ነበር፣ ኮምፕሊት አልሆነም ነበር። ንጉስ ሚኒሊክ of ሸዋ who crowned himself king of kings of Ethiopia in 1889 learned from the experience and failures of his predecessors and make a great effort to complete the national unification process ከዛ ንጉስ ራሱን የንጉሶች ንጉስ ብሎ የሾመው ሚኒሊክ በ1889 እንግዲህ ቀደም ሲሉ ከነበሩ መሪዎች ልምዳቸውና ውድቀታቸውን በመረዳት ዩኒፊኬሽኑን ይሄ አንድ ኢትዮጵያን አንድ የማድረጉን መንገድ ጀመረ ማለት ነው። During the reign of Emperor Menelik II, the size of the old Christian kingdom grew more than a double, and thanks to the remarkable victory the Ethiopian scored over the Italian forces at Adwa in 1896, Ethiopia got her first international recognized modern boundaries. እንግዲህ ሚኒሊክ ወደ ስልጣን ሲወጣ የኢትዮጵያ ኦልድ ክርስቲያን ኪንግደም ደብል ሆኖ 2 እጥፍ ሰፍቶ ነበር በሳይዙ ማለት በመጠኑ። እናም ይሄ የሆነበት ምክንያት ደግሞ በ1896 ላይ ኢትዮጵያ የአድዋን ድል በማሸነፏ እንግዲህ ዓለም ላይ ሪኮግኒሽን ወይም እውቅና ተሰጥቷታል። ሞደርን የሆነ ባውንደሪዋ ማለት ነው ድንበሯ ሪኮግኒሽን ተሰጥቷታል ማለት ነው። the main features of the region of Emperor Menelik II included እንግዲህ Emperor Menelik II Emperor Menelik II ሲያስተዳድር ምን አይነት ፊቸሮች ምን አይነት ባህሪዎች ነበሩት የሚለው እናያለን። large scale territorial expansions he extended the territory of the Showa kingdom to the south, southwest and southeastern ኢትዮጵያ እንግዲህ large scale territorial expansion ነበረው በጣም በመጠኑ በጣም እየተስፋፋ ነበርና he extended the territory of Showa kingdom to the south, southwest and southeastern ኢትዮጵያ እንግዲህ he extended the territory of Showa kingdom to the south, southwest and southeastern ነው እንግዲህ
ቴሪቶሪውን ግዛቱን ወደ ደቡብ ምዕራብ ወደ ደቡብ ምስራቅ በጣም አስፋፍቶት ነበር። ዲፌንዲንግ ዘ ካንትሪ አገንስት ኮሎኒያል አግሬሽን ባይ ሞባይላይዚንግ ዘ ኢንታየር ኢትዮጵያን ግሎባላይዜሽን እንግዲህ ከዛ ደግሞ ዲፌንዲንግ ዘ ካንትሪ ሀገሪቷን ዲፌንድ በማድረግ ከኮሎኒያል አግሬሽን ወይም ከውጭ ወራሪ ማለት ነው። ዘ ፕሮሰስ ኦፍ ሞደርናይዜሽን ኢን ኢትዮጵያ ዛት ዋዝ ቢጋን ባይ ኤምፐረር ቴዎድሮስ ከዛ ደግሞ በኢምፐረር ቴዎድሮስ ተጀምሮ የነበረው ሀገሪቷን ሞደርናይዝ የማድረግ ዘመናዊ ማድረግ መንገዱን ሁሉ ቀጥሎ ነበረ። The territorial expansion and the incorporations of kingdoms እንዴት ነው territorial expansion እንዴት ነው ሚኒሊክ ወደ ስልጣን ሲወጣ እየተስፋፋ ግዛቱ እንዴት ነው ያስፋፋው እንዴት ነው ወደ ራሱ የተቀለላቸው የሚለውን ደግሞ በዚህ ርዕስ ላይ ያለን እና people's reaction to the policy of centralization እና ህዝቡ ለሴንትራላይዜሽን ወይም ለማዕከላዊ መንግስት ምን አይነት ሪአክሽን ነበር ምን አይነት ምላሽ ነበር ምክንያቱም ሲስተዳደሩ የነበረው ተከፋፍሎ ነበረ በአንዳንድ መሪዎች ማለት ነው እየተከፋፈሉ ነበር የሚመሩት በሪጂናሊዝም ነበር የሚመሩትና ሴንትራላይዜሽን ወይም ይሄ ማዕከላዊ መንግስት የሚለውን ህዝቡ እንዴት ተቀበለው የሚለው እናያለን። territorial expansions by kings of central kingdom was common even in the medieval period እንግዲህ ይሄ territorial expansion ግዛታቸውን እያስፋፉ ወደ ራሳቸው መጠቅለል እንጂ ከሜዲቫል ፔሪድ ጀምሮ እንግዲህ የተለመደ ነበር። for instance king አምደጽዮን had remarked a major territorial expansion ለምሳሌ king አምደጽዮን ራሱ the expansionist king ነበር የሚባለው ራሱ በጣም በመስፋፋቱ ነው የሚታወቀውና በሜዲቫል ፔሪድ ጊዜ ይሄ ንጉስ ራሱ በጣም ይስፋፋ ነበር። as we have seen one of the main features of regions of ንጉስ and later ንጉሰ ነገስት ሚኒሊክ was the forcible incorporations of vast territory in the southern, southwestern and southeastern territories of the present day Ethiopia እንግዲህ ቀደም ራሱ ይሄ main features of the regions of ንጉስ ሚኒሊክ የሚለውን ከዛም ንጉስ ሚኒሊክን ወደ ንጉሰ ነገስት ወይ ንጉሶች ንጉስ የሚለው ስያሜ ከወሰደ በኋላ እንግዲህ በጣም ብዙ ቦታዎችን በፎርስ ወይም ኃይል በመጠቀም ነበር ወደ ራሱ ተቀልላቸው የነበረው ሳውዘርን ሳውዝ ዌስተርን እና ሳውዝ ኢስተርን ቴሪቶሪ በተለይ ደቡብ ምዕራብና ደቡብ ምስራቅን ቦታዎች ማለት ነው። When Menelik was king of Shawa, he began to expand his territory. እንግዲህ ሚኒሊክ king of Shawa ከሆነ በኋላ የሻዋ ንጉስ ከሆነ በኋላ he began to expand his territory. እንግዲህ king of Shawa ከሆነ በኋላ ቴሪቶሪውን ወይም ግዛቱን ማስፋፋት ጀምሮ ነበር። Ethiopia exports commodities as ivory, gold, civet, coffee and even slaves were mostly obtained in the areas notable in the southern Ethiopia. እንግዲህ ኢትዮጵያ ኤክስፖርት ወደ ውጭ የምታደርጋቸው አይቮሪ ይሄ የዝሆን ጥርስ ጎልድ ወርቅ ኪቤት እቺ ጥርኝ የምንላት እንዲያውም ፈሷ ለሽቶነት ነው የሚያገለግለው ብያለሁ እንግዲህ ከባለፈው ቪዲዮአችን መሰለኝና እንዲያውም ይሄ አዲሱ መጽሐፋችሁ ላይ ምስሉ አይደለም እንጂ የድሮ መጽሐፍ ግሬድ 12 ብታገኙና ቤታችሁ ውስጥ ቢኖር ላዩ ላይ እቺ የጥርኝ ምስል ታገኙታላችሁ። ኮፊ ቡና እና ኢቭን ባሮች ሁሉ ከዚህ ከምዕራቡ ከሰሜኑ ከደቡብ ኢትዮጵያ ክፍል ነበረ ኤክስፖርት የሚደረገው ወደ ውጭ ማለት ነው። ንጉስ ሚኒሊክ more than any other monarchy before him appears to attempt to gain from the natural ways of southwestern Ethiopia እንግዲህ ንጉስ ሚኒሊክ ቀደም ሲሉት ከነበሩት ንጉሶች ሚኒሊክ በጣም የዚህ ሳውዝ ዌስተር ወይም የደቡብ ምስራቅ የኢትዮጵያን ክፍል ሀብት በጣም ማግኘት ችሎ ነበር እየተጠቀመበት ነበር እና ሚኒሊክ desired to govern the lands in the southern Ethiopia and to realize his aims of extending into his fertile region he worked hard to improve the quantities and quality of his weaponry በዛሬ ሚኒሊክ የሳውዝ ዌስተርን ኢትዮጵያን ፓርት ማስተዳደር ይፈልጋል እናም ይሄን በቃ ለሙን የሆነ ክፍል እየተስፋፋ መሄድ ይፈልጋል ፕላስ ደግሞ ያለውን weaponry ወይም መሳሪያ በኳሊቲም ሆነ በጥራትም ሆነ በብዛት መስራት ይፈልጋል መሳሪያዎቹ ላይና ሚኒሊክ also wants to control the long distance trade in the south and southwestern Ethiopia በዛ ላይ ደግሞ ሚኒሊክ የሳውዘርን የኢትዮጵያን የደቡባዊና የደቡብ ምዕራባዊ ክፍል ሎንግ ዲስታንስ ትሬድ ወይም ንግድ መቆጣጠር የሚፈልግ ነበር። ሚኒሊክ territorial expansion had 3 phases እንግዲህ ሚኒሊክ በ3 ፌዞች ነው እንትኑን ያደረገው መስፋፋቱን territorial expansion ያደረገው ማለት ነው። the first covered the period from the 1970s to 1889 እንግዲህ ይሄ የሚያሳየው የመጀመሪያው እስከ 1870 እስከ 1889 ነው። 1870 ሚንስ ከ1870 ሚንስ እንግዲህ ንጉስ ኦፍ ሻዋ ከሆነበት ጊዜ ማለት ነው። ንጉስ ኦፍ ሻዋ ከሆነበት እስከ 1889 ደግሞ የሀገር የኢትዮጵያ ንጉሰ ነገስት ኦፍ ሚኒሊክ ከሆነበት ጊዜ ድረስ ነው። the second stage was between 1889 up to 1896 ነው። ይሄ ደግሞ ያው ንጉስ ሆኖ ይሄኛው ንጉስ ሆኖ አበቃበት ይሄኛው ደግሞ ንጉስ እስከሆነ እስከ አድዋ ድል ድረስ ነው። እንግዲህ 1896 በጣም ሪማርካብል ይር ነው። their states of Ethiopians were carried about የመጨረሻው ደግሞ ሶስተኛው ኤክስፓንሽን ደግሞ from 1896 up to 90 ነው። እንግዲህ ከ1896 እስከ 90ዎቹ ነው ከ19ዎቹ ድረስ እንግዲህ ከአድዋ ድል በኋላ እስከ ሚኒሊክ ታሟል ጋር ላይ እስከሚወጣበት ድረስ ያለበት ማለት ነውና
ንጉስ ሚኒሊክ of Shawa began his territorial expansion while he was the king of Shawa in 1870s እንግዲህ ሚኒሊክ ኦፍ ሻዋ መስፋፋት የጀመረው እንግዲህ he was the king of Shawa የሻዋ ንጉስ ከሆነበት ጀምሮ እንዳልኳችሁ ከ1870 ጀምሮ ነውና the first to be incorporated by ሚኒሊክ ኦፍ Shawa in the early 1870s were the ኦሮሞ ክላን ኦፍ ሻዋ እንግዲህ መጀመሪያ ራሱ የሻዋ ንጉስ ሆኖ ሳለበት ጊዜ በ1870 ለመጀመሪያ ጊዜ ወደ ራሱ የተቀለለው የኦሮሞ ክላን ወይም የኦሮሞ ጎሳን ነበረ then the forces of Shawa got the peaceful submissions of ክስታኔ ጉራጌ peoples who were predominantly Christian እናም ግን የሻዋ ፎርስ እንደድጋሚ ይሄ ክስታኔ ጉራጌ የምንላቸው I think እነዚህ ኖርዘርን ጉራጌ ናቸውና peoples predominantly ክርስቲያን ናቸውና በሰላማዊ መንገድ እጃቸውን ለሻዋ ሰጡ ማለት ተቀላቀሉ ማለት ነውና the peoples of southern ጉራጌ gave the force to King Menelik stiff resistance organized under their leaders Hassan Njamo who was from the peoples of ቂበና እና እንግዲህ ከዛ ደግሞ ሳውዘርን ጉራጌዎች ደግሞ እንደነዚህ በክስታኔ ጉራጌዎች እጃቸው መስጠት አልፈልጉም በሰላም ምክንያቱም መስጠት አልፈልጉም ሚኒሊክም በጣም እንትን ብሎታል ተከላክሎታል ኢንኮምፕሬስ እንዳይደረጉ ማለት ነውና በሐሰን ኢንጃሞ እየተመሩ ነበር በዛን ጊዜ ማለት ነውና this was subdued by the forces of ራስ ጎበና ደቼ only in 1818 after 10 years of resistance እንግዲህ ይሄ አካባቢን በመጨረሻም ከ10 አመት በኋላ በራስ ጎበና ደቼ በ1888 ወደ ሚኒሊክ of Shawa ተቀላቀለ ማለት ነው South Western Ethiopia which is very rich in natural resource was the bone of the contention between ንጉስ ሚኒሊክ of Shawa and ንጉስ ተክለ ሃይማኖት of ጎጃም እንግዲህ South Western Ethiopia እንግዲህ ደቡብ ምዕራብ የኢትዮጵያ ክፍል እንግዲህ በጣም በናቹራል ሪሶርስ በተፈጥሮ ሀብት በጣም እንትናቸው በጣም ሪች ናቸው ሀብታም ናቸውና ይሄን ቦታ ራሱ ለመያዝ በሚኒሊክ ኦፍ ሻዋና ንጉስ ተክለ ሃይማኖት ኦፍ ጎጃም በጣም ጥል ሆኖ ነበር የጥል መነሻ ሆኖ ነበር in fact Emperor Johannes the first had allowed ንጉስ ተክለ ሃይማኖት ኦፍ ጎጃም to expand that the direction and stopped the Menelik expansion into South Western Ethiopia እንግዲህ ምንም እንኳን ንጉስ ዮሐንስ the first ከመሞቱ በፊት እሱ ንጉስ የነበረ ሚኒሊክ ኦፍ ሻዋ የነበረ ምን አርጎ ነበር ለንጉስ ተክለ ሃይማኖት ኦፍ ጎጃም ወደ ዘንድ ይስፋፋ ፈቅዶለት ነበር ምክንያቱም የሚኒሊክ መስፋፋት ስላየ ንጉስ ዮሐንስ መስፋፋቱን እንዲያቆም ተክለ ሃይማኖት እንዲስፋፋ ፈቅዶለት ነበር nevertheless the two kings went to war in the subsequent battle fought at Mbabo on June 6 1882 the force of Menelik defeated ሃይማኖት force እንግዲህ nevertheless የሆነውና ሁለቱ ንጉሶች two kings went to war ሁለቱ ንጉሶች ወደ ጦርነቱ ገቡ እና in the subsequent battle ከዛም በኋላ እንባቦ ላይ ጦርነት አደረጉ በጁን 6 በ1882 በመጨረሻም ሚኒሊክ ሃይማኖትን ማሸነፍ ቻለ ተክለ ሃይማኖትን ማሸነፍ ቻለ ሶ ሁሌም ቢሆን እንባቦ ጦርነት እንዳይጠፋባችሁ እንባቦ ጦርነት በመካከል የተደረገው በሚኒሊክና በተክለ ሃይማኖት ኦፍ ጎጃም ንጉስ ኦፍ ሻዋ ኦፍ ሚኒሊክ and ንጉስ ኦፍ ጎጃም ተክለ ሃይማኖት ነው የተደረገው እንግዲህ ያደረጉትም ለምንድነው ሳውዝ ዌስተርን ኢትዮጵያ ሳውዝ ዌስተርን ኢትዮጵያ በጣም ሪች ኢን ናቹራል ሪሶርስ ነው እንግዲህ ይሄን ለመቆጣጠር ሲሉ ያደረጉት ጦርነት ነው በመጨረሻም በጁን 6 በ1882 ባትል ኦፍ እንባቦ ላይ ሃይማኖት ተክለ ሃይማኖት ተሸነፈ ማለት ነው and the Shawan victory over the force of Gojam at the battle of Mbabo gave ንጉስ Menelik the opportunity to expand toward the southwestern Ethiopia እንግዲህ the Shawan victory over the force of Gojam እንግዲህ የሻዋን victory over the force of Gojam የሻዋን victory over the force of Gojam the Shawan victory over the force of Gojam at the battle of Mbabo gave ንጉስ Menelik the opportunity to expand towards the southwestern Ethiopia ነው እንግዲህ የሻዋ victory over the forces of Gojam at the battle of Mbabo gave ንጉስ Menelik the opportunity to expand towards the south እንግዲህ ሻዋኖች ሃይማኖትን እንባቦ ላይ ካሸነፉ በኋላ እንግዲህ ንጉስ ሚኒሊክ በጨም ወደዚህ ወደ ሳውዝ ዌስተርን ኢትዮጵያ እንዲስፋፋ አድርጎታልና the battle of Mbabo after the battle of Mbabo the local rulers of the kingdom of south western Ethiopia the 5 Oromo kingdoms in Gibe regions and the Lekka states in Wallagga were pursued to accept peaceful submission to the force of ንጉስ ሚኒሊክ እንግዲህ እንባቦ ጦርነት ከተደረገ በኋላ ሎካል እዛ አካባቢ ሳውዝ ዌስተርን ያስተዳድሩ የነበሩ እንግዲህ ሎካል ሩለሮች ነበሩና እነዚህ መሪዎች እነዚህ 5 ኦሮሞ ኪንግደም ኦፍ ጊቤ ሪጅን የምንላቸውና ለቃ ስቴትስ ኦፍ ወለጋ በሰላም እጃቸውን ሰጡ ለሚኒሊክ ማለት ነው ኢንዲተር ፎር ዜር ሰክሰስፉል ሰሚሽን ንጉስ ሚኒሊክ ሪኮግናይዝድ ዘ ኢንተርናል አድሚኒስትሬቲቭ አውቶኖሚ ኦፍ ዚስ ኪንግደምስ ከዛ ሚኒሊክ በሰላም እጃቸውን ስለሰጡ እዚህ አካባቢ ራሳቸውን እንዲያስተዳድሩ መጀመሪያም
ያስተዳድሩ የነበሩ እንዲያስተዳድሩ ሪኮግኒሽን እውቅና ሰጣቸው። ለምሳሌ ኪንግ አባ ጅፋር ኦፍ ጅማ እንግዲህ የጅማ መሪ ነበሩ። ለአባ ጅፋር ነበር በሰላም እጁን ስለሰጠ እንዲያስተዳድር ተሰጠው። ጆቴ ቱሉ ኦፍ ለቀቀን ለምን የሚያስተዳድር የነበረው ጆቴ ቱሉ ነበር፣ ለሱም ተሰጠው። ከዛ ኩምሳ ሞርዳ ኦፍ ለቀነቀምቴም እንደዚህ ተሰጣቸውና እነዚህ ሁሉ በሰላም እጃቸውን ስለሰጡ ከ1880 እስከ 1884 እንዲያስተዳድሩ እንደተፈቀደላቸው ይታወሳል። The campaigns of the expansions of the force of ንጉስ ሚኒሊክ in the southern and southwestern region was not string as the resistance in አርሲ ወላይታ and ካፋ። እንግዲህ ካምፔን ንጉስ ሚኒሊክ ወደ ሳውዘርን እና ወደ ሳውዝ ኢስተርን ሪጅን ያደረገው ካምፔን ዘመቻ ላይ ብዙ ተቃውሞ አልደረሰበትም። ማለት ተቃውሞ ቢደርስበትም በቀላሉ ነው ማሸነፍ የቻለው። ነገር ግን አርሲ ወላይታና ካፋ በጣም ጠንካራ ተቃውሞ ነበር የደረሰበት። እጅ አልሰጥም ነው ያሉት። በጣም in these areas the people put a stiff resistance of the ሻዋን force እንግዲህ ሻዋን ፎርስ ሊቀበሉ አልፈለጉም። እነዚህ ቦታዎች በጣም ተቃውሞት ነበርና አርሲ ኦሮሞ ጊቭ the ሻዋን ፎርስ a very stiff resistance የአርሲ ኦሮሞቹ ሻዋን አልተቀበሉትም ነበርና the ሻዋን ፎርስ had make 6 unsuccessful military campaign to incorporate RC. In some of this campaign launched to incorporate RC ንጉስ ሚኒሊክ himself personally took parts. Even ይሄ ቦታ እንግዲህ ለማለት 6 ዘመቻ ተደርጎ ነበር። በስድስቱም ዘመቻ አልተሳካላቸውም ነበርና ኢቨን ንጉስ ሚኒሊክ ራሱ አርሲን ለመያዝ ራሱ ፐርሰናሊ መሀል ላይ ገብቶ ራሱ ጦርነት ተሳትፎ ነበር። ነገር ግን ፋይናሊ አፍተር 4 years of brave fighting the አርሲ ኦሮሞ were defeated in 1886 at the battle of አዙሪ። ነገር ግን በጣም ብሬቭ ሆኖ በጣም በጀግንነት ፋይት ካረጉ ከተፋለሙ በኋላ በ4 አመት በኋላ እንግዲህ አርሲ ኦሮሞዎች በሸዋ ስር ገቡ ማለት ነው። ስለዚህ በባትል ኦፍ አዙሪ ላይ በ1886 እና and the well armed and the military better experience of Showan forces finally defeated the forces of አርሲ ኦሮሞ were led by ራስ ዳርጌ the uncle of ሚኒሊክ። እንግዲህ በደንብ በሰለጠነ ኃይል ነበር እንግዲህ የሸዋ ፎርሶች ፋይት ያደረጉት እና ፋይት አድርገው ያሸነፉት እና ይሄንን ሚሊተሪ ኃይል ሲመራ የነበረው ራስ ዳርጌ ነበር። ራስ ዳርጌ ደግሞ the ሚኒሊክ of the uncle of ሚኒሊክ ነው፣ የሚኒሊክ አጎት ነበርና ነበረ እናም the uncle of ሚኒሊክ ነበረ። እናም በመጨረሻም in አርሲ campaign the ኦሮሞ ጀነራል ራስ ጎበና ደቼ who had significant role in the campaign of the ንጉስ ሚኒሊክ territorial expansion had taken part as a military commander of the force of ንጉስ ሚኒሊክ። እናም even ራስ ዳርጌ ምንም እንኳን ራስ በራስ ዳርጌ የተመራ ቢሆንም እዚህ በአርሲ ካምፔን ላይ ወይም በአርሲ ዘመቻ ላይ ራስ ጎበና ደቼ ራሱ በጣም ትልቅ ሚና ተጫውቷል የንጉስ ሚኒሊክ ኮማንደር በመሆን ማለት ነው። ዛሬ ካምፔን was one of the bloody campaigns that claimed the lives of many people። እንግዲህ ደም አፋሳሽ ጦርነት ነበር እና ብዙ ሰዎች ህይወት ያለፈበት ነበር። and unlike the ruler of the southwestern Ethiopia who peacefully submitted the forces of Menelik, the rulers of RC Oromo were not guaranteed internally administrations. and unlike the rulers of the southwestern የሳውዝዌስተርን ልክ እንደ ሳውዝዌስተርኖች እንግዲህ በሰላም እየሰጡን ነበር። ሚኒሊክ እንግዲህ በሰላም እጃቸው ለሚሰጡት እዛው እንዳስተዳድሩ ይፈቀድላቸው ነበር። ነገር ግን ሚኒሊክ ለአርሲ ኦሮሞዎች አልፈቀደላቸውም ነበር። ምክንያቱም ሰላም እጃቸው ስላልሰጡ ብዙ ፋይት ስላደረጉት ሚኒሊክ የራሱን ሰው አምጥቶ እዛ አካባቢ ላይ ተካባቸው ማለት ነው። አርሲ served as a stepping stone for ሚኒሊክ expansion into the emirates of Harar። እንግዲህ አርሲ ልክ እንደ መሸጋገሪያ ድንጋይ ነው የሆነችው። አርሲን ካሸነፈው በኋላ ሚኒሊክ ወዴት ነው የተስፋፋው? ቀጥታ ደግሞ ቀጥሎ ወደ ኤሚሬትስ ኦፍ ሀረር ነው። ወደ ሀረር ነው የተስፋፋውና the emirates of Harar was subdued by the forces of Shawa under Menelik after a bloody battle fight between the armies of Menelik and Emir Abdullahi at a place called ጫላንቆ on January 6, 1887 ነው። እንግዲህ አርሲ ካሸነፈው በኋላ ሚኒሊክ ፉቱን ወደ ታዘሩ ወደ ኤሚሬትስ ኦፍ ሀረር። እንግዲህ ኤሚሬትስ ኦፍ ሀረርን በጣም በኃይል ነው ወደ ስሩ ያስገባውና ብለዲ ባትል ፋውት ቢትዊን ዘ አርሚ ኦፍ ሚኒሊክ እና ኤሚር አብዱላሂ በኤሚር አብዱላሂና በሚኒሊክ መካከል ነበር የተደረገው። እንግዲህ ሀረር ኤሚሬትስ ኤሚር አብዱላሂ እየመራ ሚኒሊክ ደግሞ ሻዋን እየመራ ማለት ነውና በመጨረሻም ጨለንቆ የሚባል አካባቢ ላይ ተጋጠሙ በጁን 6 በ1887 ማለት ነው። እና his success at ጨለንቆ battle enabled ንጉስ ሚኒሊክ of Shawa to control the eastern commercial town of Harar and gave him full control over the long distance trade routes። እናም በመጨረሻም እንግዲህ ጨለንቆ ላይ አረብ ኤሚሬቶች ተሸነፉ። አረብ ኤሚሬቶች እንደተሸነፉ ለንጉስ ዮሐንስ ለንጉስ ሚኒሊክ ምን እድል ሰጠው? በቃ ይሄ ኢስተርን ፓርትስ ኦፍ
ኢትዮጵያን ኢስተርን ፓርቱን እንዲቆጣጠር በተለይ ኢስተርን ኮሜርሻል ታውን ኢስተርን የሆነችን የንግድ ከተማዋን ተቆጣጠረ ሀረርን። እናም ይሄ ሎንግ ዲስታንስ ትሬዱን ወይም ይሄ ንግዱን እዛ አካባቢ ያለው ንግድ ሙሉ ለሙሉ መቆጣጠር ቻለ ማለት ነው። እንደ ጨለንቆ ባትል ኖት ኦንሊ ዘ ሀረር ፎርስ ሃዝ ቢን ኦልሶ ዘ ኦሮሞ ፒፕል ፎርት አጌንስት ዘ ፎርስ ኦፍ ሸዋ አንደር ንጉስ ሚኒሊክ እንግዲህ ጨለንቆ ላይ በተደረገው ጦርነት ላይ እንግዲህ not only the Harar forces, not only the Harar forces, but also the Oromo peoples fought against the force of Shah under ንጉስ ሚኒሊክ። ሀረሮች ብቻ አልነበሩም እዚህ ለሀረር ብቻ ሀረር ኤሚሬቶች ሀረሮች ብቻ አልነበሩም ሲፋይት ሲያደርጉት የነበረው ኦሮሞዎች ሁሉ ከሀረሮች ጋር ተቀላቅለው ንጉስ ሚኒሊክን ተቃውሞ ፋይት ሲያደርጉ ሲዋጉ ነበር ማለት ነው። ጨለንቆ is the battleground of what the main battleground of war in about 90 kilometers of the Harar historic walled city። እንግዲህ ጨለንቆ የምትባለው ቦታ እንግዲህ ከዚህ ሂስቶሪክ ሆነች በጣም ታሪካዊ ከሆነችው የሀረር ግንብ ወይም ቦታ 30 ኪሎ ሜትር ብቻ ነው የምትርቀው ማለት ነውና this victory brought an end to the independent existence of the empire the emirates of Harar። ይህ ቪክቶሪ ደግሞ ይህ ድል ደግሞ እቺ ነጻ የነበረችው ራሷን ታስተዳድር የነበረችው የሀረር ኤሚሬትስን ጊዜ እንዲያበቃ ነው ያደረገው ማለት ነው። After the incorporations of Harar in 1887, Menelik did not launch a campaign of territorial expansion in any direction until Walata campaign 1894, mainly because the Great Famine in Ethiopia, which lasted from 1880 to 1892, which is known as ክፉ ቀን። እንግዲህ ሀረርን በ1887 ከያዘ በኋላ ሚኒሊክ ምንም አይነት ኤክስፓንሽንስ ላውንች አላደረገም። ምንም አይነት ዘመቻና መስፋፋትን አልጀመረም ነበር አንቲል እስከ መቼ ድረስ እስከ 1894 ድረስ ማለት ነው። 1894 ላይ ግን ወላታ ላይ ዘመቻ ከፈተ። ይሄው የሆነበት ምክንያት አንደኛ ግሬት ፋሚን ኢትዮጵያ ውስጥ በተከሰተው ከፍተኛ የሆነ ረሃብ ድርቅ ነበር። ከ1888 እስከ 1892 ነበር የሚታወቀው ክፉ ቀን ተብሎ ነበር የሚታወቀው ነው። ዘክፉ ቀን had severely affected the country particularly in the northern and central regions of Ethiopia። ክፉ ቀን ደግሞ በተለይ የኢትዮጵያን የሰሜናዊና የማዕከላዊ ክፍል በጣም አጥቅቶት ነበር ይሄ ረሃብ ማለት ነው። And now the independent kingdom of Walata was one of the areas in the southern Ethiopia whose rich resources had attracted army of Emperor Menelik። እንግዲህ እስከዛ ድረስ ወላይታ እስከ 1882 ድረስ ራሷን ነጻ ነበረች። ራሷን ነጻ ሆና እያስተዳደረችና በጣም ሳውዘርን ውስጥ ወይም ደቡብ ውስጥ ከሚገኙ ሀብታም ቦታዎች ናቸውና በዚህ ጊዜ እንግዲህ ኢምፐረር ሚኒሊክን ሳባው ማለት ነው ወደዛና the campaign for the incorporation of Walata was probably the bloodiest of all the campaigns። እንግዲህ ይሄ ካምፔን የዘመቻ እንግዲህ ከሁሉም ከተደረጉት ጦርነቶች ፈተና ላይ ይመጣል። What was the bloodiest campaign that is made by Menelik ከተባላችሁ በጣም ይሄ ብለዲስት ዋሩ በጣም ካደረገው ካምፔኖቹ በጣም ብለዲስት ወይም ደም አፋሳሽ ጦርነቱ የቱ ነበር ከተባላችሁ እንትና ወላይታ ለማያዝ ያደረገው ነበርና in this campaign Emperor Menelik personally participated። በዚህ ጦርነት ላይ እንግዲህ Emperor Menelik ራሱ ነው የተሳተፈው። many notable war leaders in the Emperor Menelik such as ራስ ሚካኤል፣ ራስ ፊታውራሪ ገበየ፣ ለቀ መቅዋስ አባቴ ደጃች ባልቻ፣ ራስ ወልደ ጊዮርጊስ፣ አባ ጀፋር ተሰከንድ had taken a part in the Walata campaign። እንግዲህ እነዚህ በጣም ኖቴብል ዋር ሊደርስ በደንብ የሚታወቁ ዋር ሊደሮች በደንብ ታዋቂ የሆኑ ዋር መሪዎች ነበሩና ኤምፐረር ሚኒሊክ ሰቻስ እንደ ኤምፐረር ሚኒሊክን ለምሳሌ በኤምፐረር ሚኒሊክ መካከል እንዲህ ታወቁ የጦርነት መሪዎች የነበሩ እነ ራስ ሚካኤል፣ ፊታውራሪ ገበየሉ፣ ለቀ መቅዋስ አባቴ፣ ደቻች ባልቻ፣ እነ ወልደ ጊዮርጊስ፣ አባ ጅፋር ተሰከንድ ሁላ የወላታ ካምፔን ለወራተ ዘመቻ ላይ ተሳትፏል እና the Walata peoples gave the forces of the Emperor Menelik stiff resistance። የወላታ ህዝቦች ደግሞ አልቀበሉም ብለው ጠንክረው ነበር ሲዋጉ የነበረውና the Walata fight against the forces of Menelik ተሰከንድ for the long time employing their own indigenous techniques of warfare። እንግዲህ ለረጅም ጊዜ ከሚኒሊክ ጦርነቱን አድርጓል የራሳቸውን የፋይት ወይ ማድረግ ወይ የመዋጊያ ስልት በመጠቀም ማለት ነው። እንግዲህ መሪያቸው የነበረው ይህ ሰው ነው ካውጦና ይባላል። the last king of Walata የወላታ ንጉስ ነበረ እና the peoples of Walata organized under their king of ካውጦና put up a determined fight to replace the forces of Emperor Menelik II። እንግዲህ ካውጦና በጣም ጦርነቱን ካውጦና ነው እንግዲህ የወላታ ህዝቦችን የመራ ጦርነቱን ያደረገው። finally ካውጦና the last king of Walata was wounded and captured and he became prisoner for the rest of his life። እንግዲህ በመጨረሻ ካውጦና በቁጥጥር ስር ገባ እና ቆስሎ ታሰረ። በመጨረሻም ለስከ ህይወቱ እስከሚያልፍ ድረስ በእስር ላይ አሳለፈ ማለት ነው። in 1894 campaign of Emperor II brought an end of independence kingdom of Walata and the kingdom became parts of a parallel emerging modern Ethiopia empire state። እንግዲህ በ1894 ከ92 ተጀምሮ በ94 ታለቀ። ሚኒሊክም ወደ ራሱ ተቀለለው ወላታን። ከዛም በኋላ የኢትዮጵያ
modern Ethiopian imperial state ተቀላቀለች ማለት ነው። the other independent kingdom to incorporate by the forces of Menelik was the kingdom of ከፋ። ሌላኛው ደግሞ እንደዚህ ከዚህ ከኋላ ተቆጥሮ ደግሞ ወደ ራሱ ያስገባት ደግሞ ምንድነች kingdom of ካፋ ነበረች። kingdom of ካፋ ነበረች እና the campaign to incorporate ካፋ was carried out after Ethiopian spectacular victory over the Italians እንግዲህ the campaign to incorporate ካፋን እንግዲህ ለመያዝ የተደረገው ዘመቻ ላይ ኢትዮጵያ spectacular victory on the Italian after ኢትዮጵያ spectacular victory ኢጣሊያኖችን ኢትዮጵያ ካሸነፈች በኋላ ነበር ማለት ነውና ካፋ was an independent state in own dynasty እንግዲህ ካፋ ራሷን የቻለች own dynasty ነበረች እና the peoples of ካፋ stood firm against Menelik force led by their monarchy ታቶ ጋጊ ሲሬቾ እንግዲህ ካፋዎች እጃቸውን መስጠት አልፈለጉምና በቃ በጣም ጠንክረው ነበር ፋይት ያደረጉትና ታቶ ጋጊ ሲሬቾ ይባል ነበር ንጉሳቸው እና ራስ ወልደ ጊዮርጊስ ኮማንድድ ኤምፐረር ሜኔሊክ አርሚስ እንግዲህ ራስ ወልደ ጊዮርጊስ ነበር ደግሞ ይመራው የነበረው ይሄንን ጦርነት like the while attacking some ልክ እንደ while attacking them the military conversation between the forces of Emperor Menelik and the Kingdom of Kafa was conducted with immense loss of human life and material damage እንግዲህ በጦርነቱ በጣም ብዙ ሰው ህይወት አልፏል እና ብዙ ማቴሪያል ዳሜጅ ብዙ የንብረት ዳሜጅም ተፈጥሮ ነበር እና ተቶገጊሪት ሲርሲረቸው the last king of Kafa was wounded and captured and he became a prisoner for the rest of his life until his exile ended እንግዲህ ከዛም በኋላ ጋጊ ሲረቸው በመጨረሻም ቆስሎ ታሰረ ከታሰረም በኋላ እንግዲህ ለእድሜ ልኩ ነበር የታሰረው ነገር ግን በመጨረሻም አመለጠም ግን ህይወቱ አለፈ ማለት ነው ይሄ ነው ጋጊ ሲረቸው እዚህ ምስል ላይ የምትመለከቱት እና the post Adwa campaign of territorial expansions of King Menelik was intended to check the advance of the European colonial power who sought to permit Emperor Menelik further expansions it was in the post Adwa period that Emperor Menelik managed to incorporate Benishangul Gambela Borana and much of the Ogaden እንግዲህ ከፖስት አድዋ ጦርነት ከተደረገ በኋላ ራሱ ሚኒሊክ የተስፋፋ ነበር ብለናል ይሄ ከ1896 እስከ 19ኞቹ ድረስ ተስፋፍቷል ብለናልና እናም የተስፋፋበት አንደኛ ምክንያት ምንድነው ዩሮፒያን ኮሎኒያል ፓወሮችን ያው ወደዛ አካባቢ እንዳይስፋፉበት ነው እናም ከፖስት አድዋ በኋላ ከአድዋ ጦርነት በኋላ ያረጋቸው እንግዲህ ለመያዝ ያደረጋቸው ነው ቤንሻንጉል ጋምቤላ ቦረናና ማች ኦፍ ኦጋዴን ለመያዝ ሞክሯል the ruler of the newly incorporated regions of the Ethiopian empire were also actively involved in the last campaign of submitting new territories እንግዲህ አዲስ የተያዙ ቦታዎች ላይ የተደረጉ መሪዎች ራሱ እነዚህ ያልተያዙት ቦታዎች ለመያዝ በጣም አብረው ሲሰሩ ነበርና for example ለምሳሌ for instance in the incorporation of Shegdam of Asusa Benishangul and Komosha the role of the ruler of the new incorporated region ደጃች ጆቴ ቱሉ of ቀለም ደቻሽ ኩምሳ ሞርዳ ኦፍ ነቀምት were very significant ለምሳሌ እንዴ ይሄ አሱሳን ለመያዝ እስከዛ አልተያዘም ነበር ነው ቤንሻንጉል ኩሽክ ደሞ ፋሱሳን ቤንሻንጉል ኩን እና ኮምሻን ለመያዝ እንግዲህ ቅድም ያኔ ካውራኖስ ፒስፉሊ ሰሚት ያደረጉ ቦታዎች አላልንም እና አባጅፋር ጆቴ ቱሉ ምናምን አላልንም ሶ እዚህ ጋር ጆቴ ቱሉና ኩምሳ ሞርዳ ኦፍ ነቀምት እንግዲህ እነዚህ ቦታዎች ለመያዝ ትልቅ ሚና ተጫውቷል they gave military support to ራስ መኮንን who was sent there to incorporate these shockdoms they gave military support to ራስ መኮንን who was sent there to incorporate shockdom እና they gave military support ራስ መኮንን ነበር ሊይዛቸው ሄደው ለነሱ ለራስ መኮንን እርዳታ ሰጥተዋል ማለት ነው እነዚህ ቦታዎች ላይ መያዝ እና the defeation of Sheikh Abdurrahman Hojale two sides of the ራስ መኮንን aborted the united resistance of the local peoples against the strong army of Menelik the second እንግዲህ በጦርነቱም ጊዜ ሼክ አብዱራህማን ሆጀሌ ይባል ነበር ሚኒሊክ ራስ መኮንን እንግዲህ የሚኒሊክን ጦር ነው የገጠመው ማለት ነውና following the incorporation Menelik resented the royal rulers to power as vassal እንግዲህ ከዛም በመጨረሻም ከተያዙ በኋላ እንደ ቬዝል ወይም እንደ ምንድነው እንደ ቬዝል አድርጎ ሾማቸው ማለት ነውና those local rulers who submitted peacefully was allowed to stay as a local rulers under Menelik እንግዲህ እጃቸውን ግን በሰላም ለሚሰጡት እንደ ያውና አካባቢ እንደስተዳድሩ በነጻ ይሰጣቸው ነበር ማለት ነውና but those who resisted diminish from power which might like and nation ነገር ግን እጃቸውን በሰላም አልሰጥም የሚሉ ሰዎች ግን በቃ እንዲያውም ካሉበት ቦታ እንዲፈናቀሉ ነበር የሚደረገው ማለት ነው the nature of the north and the south land tenure system እንዴት ነበር ይሄ መሬት tenure ሲስተሙ the nature of north and southern አካባቢ ያለው የሚለውን ስንመለከት እንዴት ነበር ስንል the northern and the northern and the southern Ethiopia had
ይሄ ፖለቲካ ስልጣን ንብረት መያዣው ማለት እንዴት እንደነበረና in the northern and southern Ethiopia had different land tenure system especially after 19th century ከ19ኛው ሴንቸሪ በኋላ በተለይ የተለያየ ነበር በሳውዘርን እና በሳውዘርን እና በኖርዘርን ኢትዮጵያ ማለት ነውና the traditional community system of land ownership has continued in the north በኖርዝ አካባቢ በሰሜን አካባቢ እንግዲህ ቀደም ሲል የነበረው ይሄ ባህላዊ የነበረው የመሬት አያያዝ ነበር የቀጠለው many provinces in Ethiopia northern region including ትግራይ በገምድር ጎጃም ወሎ ኖርዘርን ሸዋ had communal land ownership እነዚህ ኖርዘርን ሪጅኖቹ ማለት ነው እነዚህ ትግራይ በገምድር ጎጃም ወሎን ስናይ ኮሙናል የሆነ land ownership ነበራቸውና anyone who could prove a blood connection to the land owners the original possessor of the land as well as the creator of the first settlement had the right to claim the land እንዴት ነበር በቃ ለዛ የዛ መሬት ከዛ መሬት ባለቤት ጋር የደም ሪሌሽንሺፕ ካላቸው ወይም ኮኔክሽን ካላቸው ወይም ከመሬቱ ባለቤት ጋር የደም እንትን ካላቸው እየተዋረሱ ነው የሚመጡት ማለት ነው as a result most of the land in the northern Ethiopia was based on the rest system ስለመሆኑ የኖርዝ አካባቢ ያለው የኢትዮጵያ ሲስተም ኖርዝ አካባቢ የሚኖሩ ሰዎች ያኗኗር ሲስተም በርስት ሲስተም ነበር የሚተዳደሩት ምንድነው ርስት ስንል ርስት is the hereditary right to hold and use land በቃ ርስት hereditary right ነው ይሄ ከደም ወይም ከዝምድና የምናገኘው ለምሳሌ እኛ አያት አለ ከዛ አያታችን መሬት መውረስ እንችላለን ሄሪዲተሪ ነው ምክንያቱም የዘር ሐረጋችን ከዘር ሐረጋችን ጋር የተገናኘ ነውና በዘር ሐረጋችን መሬቱን የመጠቀምና የመውረስ መብት አለ ማለት ነው the land tenure also includes the ጉልት ሲስተም የሚባላል ጉልት ሲስተም ደግሞ the land tenure includes የመሬቱን መያዙ ላይ ምን ያካትታል ጉልት ሲስተም አለ which is right to collect taxes which is a right to collect taxes at the beginning and guilt rights were not the hereditary guilt rights were not hereditary ከዛ ጉልት ራይት የምንለው ደግሞ አለ ጉልት ሲስተም የምንለው አለ ጉልት ሲስተም የምንለው ደግሞ ታክስ የመሰብሰብ መብት አለ ነገር ግን at the beginning መጀመሪያ ሲጀምር ጉልት ራይት hereditary ነበር በዘር ሐረግ የተገናኘ ነበር ማለት ነው ገባር እንደ መልከኛ ሲስተም ምንድነው ገባር እንደ መልከኛ ሲስተም ስንል the ገባር system was the basic means of surplus appropriations of the feudal class እንግዲህ ገባር ሲስተም የምንለው the basic means of self appropriation በፊውዳል ክላሶቹ እንግዲህ የሚያገኙት ጉልበት ነው በቃ አቅም ምንድነው ጉልበት የሚያገኙበት ወይ ነው ገባር የምንለው ትርፍ የሚያገኙበት ወይ ነው እነዚህ ፊውዳል ክላሶቹ ማለት ነውና ገባር was a land holding a peasant who had to pay ገባር or ግብር or tribute to the state እነዚህ ገባር የምንለው ምንድነው land holding peasant ነው መሬት ያለው መሬቱን የያዘ እንትን ነው ገበሬ ነው እና ለሀገሪቷ ወይም ለስቴቷ ምን መክፈል አለበት ግብር መክፈል አለበት በቃ ግብር መክፈል አለበትና in many cases tributes were paid in kind or by providing and paying forced labor እንግዲህ የሚከፍሉት ግብሩን አንዳንዴ በእቃ ነው በካይንድ ነው የሚሰጡት እቃ ይኖራል ሁለት ደግሞ በማይከፈል የጉልበት ስራ ነው የሚሆነው ማለት ነው free labor service was given by the peasants and members of his family to the ባለጉልት or መልከኛ in the time of grain production construction transportation guarding prisoners in domestic service like grinding grains and fetching waters and firewood for local chiefs እንግዲህ even ይሄ ፍሪ ሁላ ነፃ የሆነ ጉልበት ሁሉ ይሰጡ ነበር እነዚህ ምኖቹ ለገበሬዎቹ ማለት ነው ለምንድን ነው የሚሰሩት ለማን ነው የሚሰጡት ለባለጉልቱ ወይም ለመልከኛው ነው መቼ ነው አንደኛ ግሪን ፕሮዳክሽን አንደኛ ይሄ የባለጉልቱ መሬት በፕሮዳክሽን ይሄ ሃርቨስት በሚደረግበት ጊዜ በሚታጨድበት ጊዜ ሄደው ያጭዳሉ ኮንስትራክሽን ቤቱን ይሰራሉ ትራንስፖርት እንደ ትራንስፖርቴሽን ያገለግላሉ እንደ መጓጓዣ ወይ እንትና ምንድነው ያኔ በአይ ቲንክ በእንትን በአህያ ነው አይደል አህያውን ይነዳሉ ጋርዲንግ ፕሪዝነርስ የነሱን እስረኞች ይጠብቃሉ ዶሜስቲክ ሰርቪስ እዛው ቤት ደግሞ የሚሰሩ ስራዎችን ይሰራሉ ለምሳሌ ግራይንዲንግ ግሬንስ እናት ሴቶቹ ደግሞ ምን ያደርጉ ነበር ግራይንዲንግ ይፈጩ ነበር እህል ይፈጩ ነበር ፊቺንግ ዋተር ውሃ ያጠጡ ነበር ፋየርውድ ፎር ዘ ሎካል ቺፍስ ለሎካል ቺፍ ወይም ለመሪው ደግሞ እንደ ፋየርውድ እንደ ማገዶ እንጨት ይቆርጡ ነበርና the guild owners not only kept a portion of tax collected from their guild areas but also got gift and service including unpaid labors እና guild owneroቹ not only ታክሱን ብቻ አልነበረም ሰብስበው የሚወስዱት but also got gifts and services including unpaid and ስጦታና ሁሉ ይሰጣቸው ነበር በሰርቪስ አገልግሎት የሚሰጡ ነበር በቃም ይሰጣቸው ነበር
ካገልግሎቱ ለምሳሌ ይሄ የማይከፈልበት ሌበር ጉልበት ይወስዱ ነበር gradually guilt rights became hereditary and the rest guilt system emerged gradually ከዛም ቀስ በቀስ ይሄ guilt right became hereditary ይሄ guilt right hereditary ሆነ ዘር ሀረግ የሚቀጥል ሆነና rest guilt system emerged ከዛ rest guilt system የሚባል ተፈጠረ ማለት ነው guilt land was given by the states of the government of ይሄ guilt land የሚሰጠው በማን ነው በኦፊሻሎች ወይም በባለስልጣናቶች ነው በመንግስት ባለስልጣናቶች ነውና guilt owners could be either individuals or institutions such as churches and monasteries እነዚህ guilt owners ወይም የጉልት ባለቤቶች ኢንዲቪጁዋልም ሊሆን ይችላል ወይም ኢንስቲትዩሽን ሊሆን ይችላል ግለሰብም ሊሆን ይችላል ወይም ኢንስቲትዩሽን ሊሆን ይችላል ኢንስቲትዩሽን እና ማን ሊሆን ይችላል ቤተክርስቲያኖችና ገዳማት ሊሆን ይችላል እና the guilt owners were known as መልከኛስ and they represents the government in their guilt areas therefore they were influential and powerful in their locations እና guilt ኦነሮቹ መልከኛ ነው የሚባሉት እና they represents the government in their guilt areas እና እዛ guilt area አካባቢ ያላቸውንም represent ያደርጋሉ ይወክላሉ ማለት ነው therefore they will influential and powerful in their location እና በአካባቢያቸው በጣም ተጽዕኖ ፈጣሪና powerful ናቸው በጣም ኃይል ነበራቸው ማለት ነው changing dynamics of land tension in south ላይ ደግሞ እንዴት ነበር ስንል Menelik expansion to south west and east brought significant changes Menelik እንግዲህ ወደ south እና ወደ ምዕራብ ወደ ደቡብ ወደ ምዕራብ እና ወደ ምስራቅ መስፋፋቱ ትልቅ ለውጥ አምጥቶ ነበር on the other hand it assessed the cognitions in the rest lands of the northern by providing new areas of settlement አንደኛ ምንድነው assessed the cognitions rest system አንደኛ ይሄ አላለው ይሄ rest system ምናምን የሚማለው በቃ እዛ አካባቢ ላይ መስፋፋቱ ይሄ እንትኑ ላላ ታገደ ይሄ ኖርዘርን ላይ የነበረው ወደ አዲሱ ሴትልመንት ሲስፋፋ ማለት ነው second it transports the ገባር መልከኛ relation to most of the newly incorporated regions ከዛም ይሄ አዲስ ገባር መልከኛ የሚለውን ሪሌሽን ወደዚህ አካባቢ ያመጣ ማለት ነው in fact the peaceful submission areas to the forces of Menelik was free from the burdens of ገባር መልከኛ systems and this managed to retain some degrees of autonomy እና in fact ደግሞ እነዚህ peaceful submit ያደረጉት እንግዲህ በሰላም እጃቸውን የሰጡት ብለን አውርተናል በሰላም እጃቸውን የሰጡት ለሚኒሊክ በነጻ እጃቸውን የሰጡት free from the ይሄ ገባር መልከኛ ሲስተም ላይ ነጻ ሆነዋል ማለት ነው ራሳቸውን በራሳቸው በትንሹ መጠን ራሳቸውን በራሳቸው እንዲያስተዳድሩ ፈቅዶላቸዋል in the newly incorporated southern territory peasants were gradually alienated from their lands እንግዲህ አዲስ ኢንኮርፖሬት የተደረጉት ቦታዎች ላይ ፔዛንቶች ወይም ገበሬዎች ከነበሩበት ቦታ ይፈናቀሉ ነበር ከመሬታቸው እየተፈናቀሉ ነበር this began with introductions of ቀላድ systems of land measurement የሆነበት ምክንያት አዲስ ቀላድ ሲስተም የሚባል ሲስተም በመምጣቱ ነበር the institutionalizations of ቀላድ system was not only accumulating in the appropriations of much lands by central government but also facilitates the privatizations of land ዋናው ሐሳቡ ይሄ ቀላድ ሲስተም መሬቱን ብቻ ከነዚህ ከህዝብ ሰዎች መጠቅ ብቻ አልነበረ also privatizations of land ይሄ የመሬት privatization ማድረግ መሬትን የግል ማድረግ ላይ ነበርና it also increased the state revenue since it classified land taxes by on the levels of fertility of the lands even ይሄ state revenue ሁሉ ጨምሮ ነበር የሀገሪቷን የታክስ መጠን ጨምሮ ነበር ምክንያቱም on the level of fertility of the land በመሬቱ ለምነት ላይ በመመስረት ነበር ታክስ የሚያስከፍሉት ማለት ነው ታክስ የሚያስከፍሉትና the ቀላድ system reduced the state of peasants of newly incorporated areas from land owning of farmers to ensure tenants of their own lands እና ቀላድ ሲስተም እና ደግሞ status of the peasants ይሄ ስታተሶቹ የፔዛንቶቹን የገበሬዎችን አቅም ቀንሶባቸው ነበር እና the newly incorporated area from land owning farmers to insecure tenants on their own land በቃ የራሳቸው መሬት ያርሹ የነበሩ ሰዎች ተወሰደባቸው መሬታቸው ማለት ነው poor peasants were unable to purchase land or these who were driven away from their lands were forced to emerge to the urban center in search of job እንግዲህ መሬታቸው ስለተወሰደባቸው እነዚህ ድሆች ፔዛንቶች እነዚህ ድሃ ገበሬዎች ምንድነው በቃ
ይህንን መሬት መግዛት አልቻሉም። የተነጠቁትን መሬት እንዲገዙ ነበረ። መሬቱን መግዛት ባለመቻላቸው ወደ አርበን ኤሪያ ወደ ከተማው ይሰደዱ ነበር ስራ ለመፈለግ ማለት ነው። ኦኬ እና ይሄን ይመስላል። ይሄኛው ደግሞ በሳውዝ እና በኖርዝ መካከል ያለው ላንድ ቴንቸር ማለት ነው። ከዛ 3.4 ላይ የምናየው ምንድነው ዘ ኤክስተርናል ሪሌሽን ቻሌንጅ ኤንድ ትሪትስ። ኤክስተርናል ሪሌሽን ከውጭ የነበረን ግንኙነት የመጣብን ችግር ምንድን ነበረ የሚለውን እናያለን ማለት ነው። The external challenge in order to materialize his dreams of modernization, Tedros sought to technological assistance of European nations. እንግዲህ ድሮ ቴድሮስ ሀገሪቷን አንድ የማድረግ ፍላጎት ሞደርናይዜሽን ፍላጎት በመኖሩ እንግዲህ ሞደርናይዝ ለማድረግ ቴድሮስ ከነጮች ወይም ከዩሮፒያኖች እርዳታ ጠይቆ ነበረ ካስታውሳችሁ እና lack of positive reply from the British government prompted Tedros to detain the Britain Council and other Europeans. እንግዲህ lack of positive reply ከብሪቲሾች ጥሩ ምላሽ ባለመሰጠቱ ቴድሮስ ምን አደረገው? እዛ የነበሩት የብሪቲሾች እና ዩሮፒያኖችን ሰብስቦ አሰራ አይደል? እናም the deed of British military expedition against Tedros which ended with the storming and plunders of መቅደላ by the British army. እንግዲህ በመጨረሻ ብሪቴኖች እነዚህን ነጮች ለማስፈታት መጡ። ከዛም ከፍተኛ ነበር መቅደላ አካባቢ ላይ ከፍተኛ ነበር የተነሳው ጦርነት ነበር የተነሳውና after getting the release of the European captives the British force withdrew from Ethiopia. ከዛም በኋላ እስረኞቹ ከዩሮፒያኖች ከለቀቁ ዩሮፒያኖች ከእስረኞቹ after getting the release of European captives እንግዲህ እንግሊዞች መተው እነዚህ የአውሮፓ እስረኞችን ካስፈቱ በኋላ የብሪቲሽ ፎርስ withdrew from ኢትዮጵያ የብሪቲሽ ኃይል ከኢትዮጵያ ነው ለቆ የወጣው ማለት ነው። ባትል ኦፍ ጉንዴት እና ጉራ የባትል ኦፍ ጉንዴት እና ጉራ ምንድነው ስንል በጣም እንግዲህ ሪማርካብል የሆነ ጦርነት ነው። In 1875 Egypt rulers Khedive Ismail Pasha launched a war of aggression on Ethiopia for 3 directions. ከዛም በኋላ በ1875 እንግዲህ የኢጂፕት መሪ የነበረው Khedive Ismail Pasha ኢትዮጵያ ላይ በሶስት አቅጣጫ ጦርነት ከፈተ ማለት ነው። In October 1875 one of his invading forces led by Mohammed Rauf Pasha occupied Harar. እንግዲህ በ1875 አንዱ በሞሐመድ ራኡፍ ፓሻ ይመራ የነበረው ጦር ሀረርን መያዝ ቻለ። Another group led by Werner Mozengar, a Swiss mercenary who was the main architecture of the Egypt aggression in Ethiopia, tried to enter Ethiopia through Tajura. እንግዲህ ከዛ ደግሞ ወርነር ሙዘንገር የስዊዝ መርሲነሪ ነበረ። የስዊዝ መርሲነሪ ወይም ገዳይ ነበረም እና ዋናው ይሄ የኢጂፕትን አግሬሽን ወይም የኢጂፕትን ይሄ ኢትዮጵያ እንድትወር ዋናው ጠንሳሹ ሜን አርክቴክቱ ይሄ ነበር እና ትራይ ቱ በታጁራ በኩል ኢትዮጵያ ለማውስ ሞከረበት። Mourners and his army of 500 men were ambushed and destroyed by the Afar peoples. እንግዲህ ወርነር ሙዘንገር 500 የሚሆኑ ወታደሩን ይዞ በመጨረሻ በአፋር ህዝቦች እዛው አካባቢ አመድ ነው ያደረጉት ማለት እዛው ነው የጨረሷቸው ማለት ነው። እናም another well armed Egyptian army commanded by on the Danish colonel named Arendrup marched into the interior from the port of Metzawa. ከዛ በኋላ ደግሞ በሌላኛው አቅጣጫ ሲመጣ የነበረው በዳኒሽ ኮሎኔል አረንድረፕ ዳንማርካዊ ሆኖ ኮሎኔል አረንድረፕ ሲመራ የነበረው ደግሞ በምጽዋ በኩል አድርጎ ሊገባ ሞከረ። እናም in October 1975 his army had reached the Mereb River. በመጨረሻ በኦክቶበር 1878 አርሚው ወይም ወታደሩ መረብ ሪቨር ላይ አረፉ ማለት ነው። In October Emperor the First issued a mobilization order in commands of estimated army of between 20,000 up to 25 እና Johannes crossed the Mereb River and fight against the Egyptian army at the Battle of Kundet on November 16, 1877. በመጨረሻ እንግዲህ ዮሐንስ ሀገሪቷ ለጦር ኃይል እንድትዘጋጅ በማዘጋጀት ከ20,000 እስከ 25,000 የሚሆኑ ጦሮችን ይዞ እሱም ወደ መረብ ሪቨር ሄደ። በመጨረሻም የኢጂፕሽያን አርሚ ጋር ጦርነት አደረገ አት ዘ ባትል ኦፍ ጉንደት ማለት ነው እና ኖቬምበር 16 1875 ላይ ማለት ነው። እንግዲህ ተዋጉ። after 2 hours of effective attack on encircling Egyptian troops Ethiopians scored complete victory. እናም ከሁለት ሰዓታት ውጤታማ ከሆነ ከበባና ጦርነት በኋላ ኢትዮጵያ ጦር ኃይል ድል ተቀናጀ ማለት ነው። at the battle of Kundet Colonel Arendrup and about 1,320 Egyptians troops were killed. እንግዲህ በዚህ battle of Kundet ላይ በጉንደት ጦርነት ላይ እንግዲህ ኮሎኔል አረንድረፕ ተሸንፏል። 1320 የሚሆኑ የኢጂፕሽያኖች ተገለዋል ማለት ነው። ወታደሮች ተገለዋል። although the battle of Kundet were a humiliating defeat for Egyptians, they did not withdraw from Ethiopia territory. እንግዲህ የባትል ኦፍ ጉንደትን በጣም humiliating defeat ነው። በጣም እንዴት ነው አሳፋሪ ሽንፈት ነበር። they did not withdraw from Ethiopian territory እና
ከኢትዮጵያ ቴሪቶሪ ወይም ከኢትዮጵያ ግዛት አልወጡም ነበር። ዲስፓይት ዘ ዲፊትስ አፍተር ዘ ባትል ኦፍ ጉንዴት ከዴፍ ኢስማኤል ፓሻ ፕሪፔንድ ኤ ሰከንድ ላርጅ ኤክስፔዲሽን አጌንስት ኢትዮጵያ ቱ አቬንጅ ሂዝ ኤርሊየር ሴትባክ። እንግዲህ ከኢትዮጵያ ግዛት አልወጡም ብለናል እና ድጋሚ ከዴፍ ኢስማኤል ፓሻ ድጋሚ ሌላ ዘመቻ አዘጋጀ። ይህንን ለመበቀል ይህንን ሽንፈታቸው ጉንደትን ለመበቀል ማለት ነው። In 1876 about 15,000 well armed Egyptian troops under the command of Mohammed Ratib Pasha and an American officer General Loring invaded Ethiopian territory in the north. እንግዲህ በ1876 about 15,000 በ1876 15,000 የሚሆኑ በደንብ የሰለጠኑ የኢጂፕሽያን ወታደሮች በሙሐመድ ራቲ ፓሻ እየተመሩ እንደዚሁ አሜሪካን ጀነራል ሎሪንግ የሚባል ኢትዮጵያን ኢንቬድድ ኢትዮጵያን ኢን ዘ ኖርዝ በኖርዝ በኩል ያለው እንደ ሰሜናዊ ኢትዮጵያን ክፍል ወረሩ ማለት ነውና the second battle was fought between March 7 and 9 March 1870 at the battle of called Gura and it is in what is now አካለ ጎዛ in ኤርትራ። እንግዲህ ሁለተኛው ሰከንድ ባትል ደግሞ ከማርች 7 እስከ ማርች 9 1876 ተደረገ። ጦርነቱም ጉራ ይባል ነበር። ጉራ አሁን የሚገኝበት ቦታው አካለ ጎዛ ኤርትራ ውስጥ ነው እና the Egyptians also captured 25 Egyptian soldiers and numerous weapons። እንግዲህ በዚህ ጦርነት ላይ እንግዲህ ሁለተኛው ባትል ተደርጎ ኢትዮጵያኖች 25,000 የሚሆኑ ኢጂፕቲያን ወታደሮች የሚያስችሏል እናም ደግሞ numerous weapons በጣም ብዙ ቁጥር ያለው መሳሪያ መቆጣጠር ችለዋል ማለት ነው። በት Ethiopia victory at the battle of Gundet and Gurra were not rewarding for Egyptians. The Egyptians remained in the control of Ethiopian territory they occupied. ነገር ግን ኢትዮጵያ ምንም እንኳን battle of Gundet እና ጉራ ማሸነፍ ብትችል ሪዋርዲንግ አልነበረም። ጥሩ አልነበረ ማሸነፋቸው ጥሩ ሆኖ ሳለ ግን ያን ያህል ሪዋርዲንግ ወይ ኢትዮጵያን የሚያሸንፍ ነገር ምናምን አልነበረም። ምክንያቱም ኢጂፕሽያኖች ኢትዮጵያ ቴሪቶሪ ውስጥ ኢትዮጵያ ግዛት ውስጥ ቆይተው ነበር እና the brilliant military victory in the two battles were not followed by lasting peace territory። እነዚህ የሚገርም ሁለት ጦርነት ማሸነፍ ችለን ግን ሀገሪቷ ሰላም አልነበረችም። Emperor Johannes the Fourth neither able not prepared to push the Egyptians out of neither መጽዋ ኦር ቦጎስ እና ዮሐንስ እዚህ ይሄን ጦርነቱ እንኳን አሸንፎ ምን አደረገ ኢጂፕሽያኖችን ከዚህ ከመጽዋና ቦጎስ ለማስወጣትም ለመግፋትም አልሞከረም ነበር። defeat in the two gives Kedef Ismail an important lesson that he could not realize his dreams of annexing Ethiopia territory by the forces of army። እንግዲህ ኬዴፍ ኢስማኤል ፓሻ ምን ተረዳ በቃ መቼም ቢሆን ሊያልመው የማይችለው ነገር ነው ኢትዮጵያን በኃይል አንድ አረጋለሁ ማለት ነው ወደኔ ከታለው ማለትና the battle also hastened the downfall of ኬዴፍ ኢስማኤል እና ይሄ ጦርነት እንግዲህ የኬዴፍ ኢስማኤል ፓሻን ወይም ከስልጣን ላይ እንዲወድቅ አፋጠነው። the guns which Emperor Johannes the Fourth captured from the Egyptians invading troops helped him to establish his supremacy over other Ethiopian regional lords። እና ይሄ የሰበሰበው ጦር ከኢጂፕሽያኖች ብዙ ጦሮች ሰብስበው ነበር። በመሰብሰቡ ደግሞ የበለጠ ሌሎቹ ሪጂናል ሎርዶች ላይ የበላይ ኃይል እንዲኖሩ አደረገው እና ሄዊት አድዋ ትሪቲ በሌላ ስሙ ሄዊት ወይም በሌላ ስሙ አድዋ ትሪቲ in 1884 የምንለው አለ። እንግዲህ የሄዊት ስምምነት በ1884 የተደረገው እናያለን። Emperor Johannes the Fourth and the British representative Admiral William Hewitt signed a treaty 1884 signed a treaty at Adwa። እንግዲህ Emperor Johannes the Fourth ኢምፔረር አራተኛው the British representative Admiral William Hewitt signed a treaty in 1884 signed the treaty at Adwa። እንግዲህ ዮሐንስ the Fourth እና የብሪቲሽ ተወካዩ አድሚራል ዊሊያም ሄዊት በ1884 አድዋ የምትባል አካባቢ ላይ ፑል ተስማሙ ስምምነት ተስማሙ እና the agreement was known as the Hewitt Treaty or the Adwa Treaty የሚባለው የሄዊት ትሪቲ ወይም የሄዊት ስምምነት ወይም የአድዋ ስምምነት ነበር የሚባለው። in this treaty Johannes the Fourth agreed to facilitate the safe evacuations of the Egyptian troops trapped in the eastern Sudan via ኢትዮጵያ። እንግዲህ ትሪቲው ወይም ስምምነቱ ምንድነው ስንል ስምምነቱ to facilitate the safe evacuation ኢጂፕሽያኖችን ከኢስተርን ሱዳን እንዲወጡ በሰላም እንዲወጡ በምን አድርገው በኢትዮጵያ በኩል አድርገው በሰላም እንዲወጡ ነበር ስምምነቱ። in return for this the British promised to ensure the return of Bogos to Ethiopia and make a መጽዋ free port for Ethiopia። በስምምነቱ ምንድነው ብሪቲሽ ምን ቃል ገባች በቃ ኢጂፕሽያኖቹ ከቦጎስና መጽዋን በሰላም ይሰጧቸዋል ነበርና Emperor Johannes the Fourth honored his words by allowing the encircling Egypt troops to occupy by sending his general ራስ አሉላ አባ ነጋ። እንግዲህ ምንድነው ስምምነቱ ምን ነበር ያኔ ኢጂፕሽያኖች ሱዳን ውስጥ ተወረው ነበር።
ሱዳን ውስጥ ተወራው ነበርና ሱዳኖች ማህዲስቶች ከቧቸው ነበርና መውጣት የሚችሉበት መንገድ በየት ነበር? በኢትዮጵያ በኩል አድርገው ነበር መውጣት የሚችሉትና በኢትዮጵያ በኩል ለመውጣት ደግሞ የማንስ እርዳታ ያስፈልጋቸው ነበር? ዮሐንስ እርዳታ ያስፈልጋቸው ነበር። ሶ ዮሐንስን እንዲያስወጣላቸው ስምምነት ተስማሙ። በስምምነቱም ኢን ሪተርን በስምምነቱ መልስ ምን ሊሰጧቸው ተስማሙ? በምላሹ ቦጎዝና ምጽዋን ሊሰጧቸው ነው የተስማሙት። ሶ ለኢትዮጵያ እንሰጣለን ብሎ ብሪቲሾች ቃል ገቡ ማለት ነው። ከዚህ እሺ ብሎ ተስማምቶ ዮሐንስ ምን አደረገ? ቃሉን በመጠበቅ ራስ አሉላ እንግዳን ወይም አሉላ አባነጋ ኢጂፕሽያኖች ከዛ ከተከበቡበት እንዲወጡ ነፃ እንዲያወጣቸው ላከ ማለት ነውና the British on the contrary for to keep their promise and rather allowed Italy to occupy ምጽዋ። ነገር ግን ብሪቲሾች ጭራሽ በተቃራኒው የግቡትን ቃል በመጋድ ምጽዋን ጭራሽ ለጣሊያን አሳልፈው ሰጡ። መሬቱን ለኢጣሊያ አሳልፈው ሰጡ ማለት ነው። ከዛ ዶጋል ኢንሲደንት ምን ነበር ስንል ይሄ ዶጋል ኢንሲደንት በጣም እንግዲህ በታሪክ አሳዛኝ ነው። in 1885 Italy was helped of the British occupied ምጽዋ and began to expand the territory from the coast። እንግዲህ በ1885 ጣሊያን በብሪቲሽ እርዳታ ምጽዋን መያዝ ቻለች ብለናልና ይሄን ወደ ኮስት ወደዚህ ዳርቻ አካባቢ መስፋፋት ጀምራ ነበርና the Italians attempt to control the መረመላሽ እና ጣሊያኖቹም መረመራሽ ለመቆጣጠር እየሞከሩ ነው ኤርትራን ማለት ነው። was unacceptable for both Emperor Johannes I and his military commanders and the governor of መረመላሽ region ራስ አሉላ እንግዲህ ይሄን ኤርትራን ለመያዝ ሲሞክሩ እንግዲህ ዮሐንስም መረመላሽን ያስተዳድር የነበረው ራስ አሉላም ይሄን ሙከራቸው መቀበል አልፈለጉምና ራስ አሉላ therefore the Italians came to in the direct conflict with the Emperor Johannes ራስ አሉላ እንግዲህ ኢጣሊያኖቹ ቀጥታ ከኤምፐረር ዮሐንስና ራስ አሉላ ጋር ግጭት ውስጥ ገቡ ማለት ነው። ሶ on 26 January 1887 ራስ አሉላ intercepted and destroyed an Italian army consisting of about 500 soldiers at the battle called Dogali who were on their way to reform the Italian fortress at Saati። እንግዲህ በጃንዋሪ 26 በ1887 ራስ አሉላ በመጨረሻም የኢጣሊያን ወታደሮች 500 የሚሆኑ የኢጣሊያን ወታደሮችን እዛው ጥቃት አድርሶ ጨረሳቸው ማለት ነውና who were on their way to reinforce the Italian fortress at Saati። እና ሰዓቲን ምን ሊያደርጉ ነው? የኢጣሊያን ፎርትረስ ውስጥ ወይም ሰዓቲ የምትባል ፎርትረስ ወይም እንትን አዘጋጅተው ነበር ምሽግ ወደዛ ሊገቡ ሲሉ ማለት ነውና the Dogal incident was the first serious blow between Italy colonial advance in Ethiopia። እንግዲህ ለመጀመሪያ ጊዜ ዶጋል ኢንሲደንት ነው እንግዲህ በኢትዮጵያና በጣሊያን መካከል ዋና ትክክለኛ መሬት ግራውንድ ያለው ጦርነት ወይም ግጭት የተፈጠረው ከዚህ ጊዜ ጀምሮ ነው። in other words Dogali was the first where the Italians suffered their first defeat by Ethiopian forces። በሌላ አማርኛ በቃ ዶጋሊ በኢትዮጵያ ለመጀመሪያ ጊዜ የተሸነፉበት ሽንፈት ቦታ ነበር ማለት ነውና the Italians condemned Alula's attack on their troops at Dogali as an unjust attack and demanded an official apology for the Emperor Johannes I። እንግዲህ ጣሊያኖቹ በቃ ተናደዱ። የአሉላ ያደረገው ያሉ ወታደሮች ያደረጉት ዶጋሊ ላይ በጣም ስላነደዳቸው ዮሐንስ ይቅርታ እንዲጠይቅ ያልታሰበ አታክ ወይም ያልታሰበ ጥቃት ስላደረሱብኝ ዮሐንስ ይቅርታ እንዲጠይቅ አዘዙት ማለት ነውና they also demanded that Italy be allowed to occupy Keren and Asaruta and the Habab region in addition to the occupying Saati and which they occupied following their defeat at Dogali። እንግዲህ ሌላኛው ደግሞ ጭራሽ እነሱም ብሶ ምንድነው የሚሉት ይገርማል እኮ። ሌላኛው ደግሞ ኢጣሊያኖች ኬረን አሱርታ ሀባብ የሚባሉ ሪጅኖች እንደዚሁም ቀድሞም ራሱ ይዞት የነበረው ሰዓቲና ዊያን ቦታዎች እንደ ካሳ እንዲከፈላቸው ለመውሰድ እንዲፈቀድላቸው ማለት ነውና the Dogali incident created a great anxiety and provoked an Italian desire for revenge። እናም ይሄ ዶጋሊ ኢንሲደንት በሌላኛው ደግሞ በቃ ኢትዮጵያን ድጋሚ ለመበቀል ሽንበታቸው ለመበቀል አነሳሳቸው። it equally offended the British government። በሌላ በኩል ደግሞ ብሪቴንን ራሱ ከዛ ኩል ያናደዳት ምክንያቱም የዛጋ ያመጣቻት ኢጣሊያንን እዛጋ ያመጣቻት ማነች? ብሪቴን ነበረች ማለት ነው። እንግዲህ ራስ አሉላ ይሄን ይመስላል። ራስ አሉላ እንግዲህ በጣም ጀግና መሪ ነው። መረሳት በታሪክ መረሳት የሌለበት መሪ ነው ራስ አሉላ ማለት ነው። እና however while Italy wanted military revenge, Britain intervened as a peace broker obviously in Italy interest። እንግዲህ ኢጣሊያን ድጋሚ ከኢትዮጵያ ጋር
የፈለገችው ሚሊተሪ ሪቬንጅ ነው ድጋሚ በጦርነት በቀሌን ወጣለው ነው ያለችው ነገር ግን ብሪቴን ድጋሚ በኢታሊ ሳይድ ሆና ምንድነው ያደረገችው በኢታሊ ሳይድ ሆና ምንድነው ያደረገችው እንደ ፕሪስ ብሮከር ወይም እንደ ሰላም አስፈጻሚ መሀል ገብታ እንደ ሰላም አስፈጻሚ ነው መሀል ለመግባት የሞከረችው ማለት ነውና ብሪቲሽ ኢንቮይ ግራድ patrol met Garald patrol met Emperor Johannes the Fourth in the November 1887 and proposed an official Ethiopian apology for Rasulullah attack on Italy ከዛ ጋራልድ ፓርቶል የሚባል የኢታሊያን የብሪቲሽ ተላላኪ ተልኮ ኢምፐረር ዮሐንስ ጋር በ1887 ስምምነት ተገናኘ እና ምንድነው ፕሮፖዝድ አን ኦፊሻል ኢትዮጵያ በራሱላ ያረጋችው ኢታሊያ ላይ ያረጋችው ጥቃት አስመልክቶ ይቅርታ እንድትጠይቅ ነበር ያደረጉት it was totally unexpected for ኢትዮጵያ ነገር ግን ይሄ ሙሉ ለሙሉ በኢትዮጵያ ተቀባይነት አልነበረው ዮሐንስ declared his choice of war rather than accepting this proposed items terms of peace እና ዮሐንስ እንዲያው ይሄንን ይቅርታ እስከምጠይቅ ይቅርታ ተምጠይቅ ይሄን የሰላም ስምምነት ይቅርታ ጠይቅ ከምጠይቅ ጦርነት እመርጣለሁ ነው ያለው therefore the portal mission failed በመሆኑም ፖርታል ሚሽኑ ወይም እንትኑ ይሄ ተላከበት እንትን አልተሳካለትምና ኢትዮጵያን began preparation for inevitable war በቃ በመጨረሻም ኢትዮጵያ ለማያቆም ወይም ለማይ ምንድነው ለበቃ ጦርነት እንደሚደረግ እርግጠኛ ስለሆነ ለእርግጠኛ ወር ጦርነት ዝግጅት ማድረግ ጀመሩ ማለት ነው shortly afterward Emperor Johannes called his people to arm ትንሽም ቆይቶ ህዝቡ ለጦርነት እንዲዘጋጅ ጠራ in March 1818 Johannes mobilized a large of 18,000 soldiers and marched at Saati where had reoccupied by Italians ከዛም 80,000 የሚሆኑ ወታደሮችን ይዞ ሳአቲ ሄደ ሳአቲ ላይ ምሽግ ሰርቷል እንግዲህ ኢታሊያኖች መጀመሪያም ተቆጣጥሮት ነበር however Johannes returned without fighting because the Italians refused to come out their fortress and engaged in an open fight እንግዲህ ግን ብዙም ሳይቆይ ዮሐንስ ተመለሰ ምክንያቱም ኢታሊያኖቹ እዛው ምሽጋቸው ተደብቀው ነው የቀሩት ወጥተው ቀጥተኛ ክፍት የሆነ ጦርነት ሊያደርጉ አልፈለጉምና ዮሐንስ did partly because he felt insecure about his rare owning to Mahdi's insurrections into the Gondar and the collusions of his disobedient vassals ንጉስ ሚኒሊክ of Shawa and ንጉስ ተክለሃይማኖት of Gwajam who were plotting against him ከዛም ዮሐንስ ምክንያቱም የተመለሰበት ምክንያት አንደኛ እዛ ማህዲስቶች በጎንደር በኩል ገብተው በጣም ብዙ ጥፋቶችን ያጠፉ ነበር ማህዲስቶች ያኔ እዛ ከሱዳን አስወጥቷቸው ነበር ብሪቴኖች እና በጣም ጥፋት ያጠፉ ነበር ፕላስ ደግሞ ዲስኦቢዲየንት ቫዘልስ ነበሩ የሱን ሲከተሉ ያልነበሩ ንጉስ ሚኒሊክ of Shawa እና ንጉስ ተክለሃይማኖት of Gwajam እንግዲህ እሱን እንትን ብለው ከኋላ የደለቱና ጥፋት ያጠፉ ነበር ንጉስ ሚኒሊክ of Shawa እና ንጉስ ተክለሃይማኖት እነሱንም ለመቅጣት ፕላስ ደግሞ ማህዲስቶችን ለማስቆም ነበር እና returning from Saati Johannes waged a devastating punitive campaign against Gwajam ከዛ መጀመሪያ ያደረገው ሄዶ ጎጃሞችን መቅጣት ነበር ጎጃምን ሄዶ መቅጣትና ዘን ጎጃምን ቀጣ ሄዶ ምክንያቱም ንጉስ ተክለሃይማኖትም ማለት ነው ከዛ he went to መተማ to deal with ማህዲስ treaty ከዛ በኋላ ደግሞ ወደ መተማ ሄዶ ከማህዲስቶች ጋር ለመነጋገር ማለት ነው እና battle of መተማ ምን ነበር ሲነል battle of መተማ Emperor Johannes faced a triangle problem in the late 1880s እንግዲህ Emperor Johannes በሶስት አቅጣጫ ነው ፕሮብለም ችግር የገጠመው and Mahdi soldiers advanced from west soldiering peoples demolishing churches and monasteries and setting fire to the city of Gondar አንደኛ እነዚህ ማህዲስ ሶልጀሮች ምን ያደረጉ ነበር በዛ በዌስት በኩል ገብተው የጎንደርን ከተማ ሲያቃጥሉ ቸርቾች ቤተክርስቲያኖችና እንትኖችም እንደዚሁ ሲያወድሙ ነበር ቤተክርስቲያኖችና ሞናስተሪዎችን ቤተክርስቲያኖችንና ምንድነው ገዳማቶችን ህዝቡን ሲሰርቁ ነበር ህዝቡን ሲያሰቃዩ ነበር እና ከዛ ደግሞ ሁለተኛ ኢታሊያን ሳት ኦልሬዲ ኦኩፓይድ ምጽዋ ቪያ ሰዓቲ እንዘመረመላሽ ሁለተኛ ደግሞ ራሱ ምጽዋ አካባቢ ደግሞ ጣሊያኖች ምጽዋን ይዘውታል ኦልሬዲ መረመላሽ ሪጅን ተቆጣጥሮታል ሰዓቲና ወያን ይዘው ማለት ነው ከዛ ደግሞ ኪንግ ሚኒሊክ of Shawa እና ተክለሃይማኖት of ቱ ሂስ በዘሎን ሰሰት አር ዲስኦቢዲየንት ኤንድ ቦዘሪንግ በሌላ ደግሞ ኪንግ ዮሐንስ ኪንግ of Shawa of ሚኒሊክ እና ተክለሃይማኖት of Gwajam ራሱ ያስቸገሩ ነበር እዛ የረበሹ ነበርና ዮሐንስ postponed his war with the Italians and returned to Debre Tabor in 1880s and he marched to Gwajam when he conducted a devastating punitive campaign and ተክለሃይማኖት submitted to the emperor peacefully ከዛም ቀጥታ ምንድነው ያደረገው መጀመሪያ ወደ ደብረ ታቦር ነው የተመለሰው ያኔ ሰዓቲ ውስጥ ምሽቅ ውስጥ ገብተው ክፍት ጦርነት አናረግም ሲሉ ኢጣሊያኖች ከዛ ቦታ ተመለሰ አይደል 80,000 የሚሆኑ ወታደር ይዞ ከዛ ተመልሶ ምንድነው ያደረገው ከተመለሰ በኋላ ምን አደረገ
ወደ ደብረ ታቦር ሄዶ እንግዲህ ጎጃሞችን ለመቅጣት ነው ሄደው ከሄደ በኋላ ግን ተክለ ሃይማኖት እጁን በሰላም ነው የሰጠው አይን ያልፈልግም ብሎ እጁን በሰላም ሰጠ እና ዮሐንስ ዘን ሙቭድ ቱ ሸዋ ቱ ፓኒሽ ሚኒሊክ እና ከዛም በኋላ ዮሐንስ ደግሞ ድጋሚ ወደ ምን ሄደ ወደ ሚኒሊክ ሄደ ወደ ሸዋ ወደ ሚኒሊክን ለመቅጣት ማለት ነው ሚኒሊክ was ready to resist and it seems that his major civil war was about to break out እና ሚኒሊክም ኦሬዲ ተዘጋጅቶ ነበር በቃ ጦርነት ሊከፈት እንደሆነ ገብቶታል but ዮሐንስ realized that ሚኒሊክ was being purposely encouraged and armed by the Italians to attack him ዮሐንስ የሆነ ነገር ገባው ምን ገባው እንግዲህ purposely encouraged ሚኒሊክ ከጣሊያኖች ጋር ስምምነት ፈጥሮ ነበር ሚኒሊክ ያኔ እናም በእነሱ እርዳታ እንግዲህ ዮሐንስን ሊመታ ተዘጋጅቶ እንደነበረ ዮሐንስ ገባው ማለት ነው ኢምፐረር ዮሐንስ ተፎርሽ እንግዲህ ይሄ ነው እናም ኢምፐረር ዮሐንስ rightly realized that the war with ሚኒሊክ who is fellow Ethiopians would mean advantage for Ethiopian foreign enemies and particularly the Italians and the Mahdists who were threatening her independence from two directions እና ኢምፐረር ምን ተነዳ ከሚኒሊክ ጋር ከሀገሬ ሰው ጋር አንድ ጦርነት ማድረግ ከውጪ ለሚመጡ ወራሪዎች ጥሩ እድል ነው ብሎ ተረዳ እና ሚኒሊክ who was preparing to fight against his overlord ዮሐንስ asked for recollection and promised to submit ከዛም ሚኒሊክ was preparing to fight against እንግዲህ ዮሐንስን ፋይት ሊያደርግ ያሰበ ሰውዬ ከዛ for recollection and promised to submit እንግዲህ እንደሚስማሙና በሰላም ወደሱ እንደሚገባ ተስማማ ማለት ነው so ዮሐንስ was patient enough to postpone his campaign against ንጉስ ሚኒሊክ and to strike Mahdists first እና ሚኒሊክ በቃ ሚኒሊክ አልኩኝ ዮሐንስ በቃ የሚኒሊክን ጦርነት ወደ ኋላ አራዘሙና አሁን ወደ ማህዲስቶች ነው መጀመሪያ መሄድ ያለብኝ አለ ማለት ነው accordingly emperor ዮሐንስ turned towards the Mahdists and marched to መተማ ከዛም ዞሮ ፊቱን አዙሮ ወደ መሄድ ሄደ ወደ ማህዲስቶች የት መተማ ላይ ማለት ነው ከዛ on 9 March 1889 the Ethiopian forces under the Emperor Johannes and the Mahdist troops or the Ansars fought at the Battle of መተማ ከዛም በኋላ እንግዲህ ኢትዮጵያ ወታደሮችና ማህዲስት ወታደሮች አንሳርስ ነው የሚባሉት መተማ ላይ ተጋጠሙ ማለት ነው despite their initial success the Ethiopian forces lost the battle because of Emperor Johannes was fatally wounded and his army retreated ምንም እንኳን ጦርነቱን ያሸነፉም ቢሆኑ በመጨረሻም ዮሐንስ ቆሰለ ጦርነቱ ላይ በመቁሰሉ ወደ ኋላ እንዲያፈገፍግ ተገደደ ማለት ነውና ዮሐንስ died in the next day the corpse of Johannes was beheaded by the Ansars and they brought to claims of Mahdist revenge and seems to be satisfied እናም ዮሐንስ በቀጣዩ ቀን ሞተ ከዛ ዮሐንሶች አልኩኝ ማህዲስቶች እንግዲህ ዮሐንስን አንገት እንደቆረጡትና አንገቱንም ይዘው ወደ ማህዲስት ወደ ሆና ከተማቸው እንደሄዱ እና መሃል ከተማ ላይ ሰቅለውት ነበር የሚባላል እንደውም ጭንቅላቱንና እዛ ሄደው እንደ አንገቱን እንደሰየፉትና ከዛም በቃ በዚህ ሳቲስፋይድ እንደሆኑ እንደረኩ ነውና ባትል ኦፍ መተማ had far reaching consequences and internally it resulted a dynastic shift so far from Tigray house to Shawa እንግዲህ በዚህም የተነሳ እንግዲህ መተማ በጣም ብዙ መተማ ጦርነት ላይ ዮሐንስ መሸነፉ በጣም ብዙ ነገር ለውጥ እንዲመጣ አድርጎታል አንደኛ ትግራይ ነበር እንግዲህ መተማ አልኩኝ ዮሐንስ እንግዲህ ሲያስተዳድር የነበረው ቦታው ዋናው ትግራይ ነበር ከትግራይ ወደ ሸዋ ነው የተቀየረው ሚኒሊክ ነው ወደ ስልጣን ቀጥሎ የመጣው also Emperor Johannes have designed ራስ መንከሻ his higher and successor ንጉስ ሚኒሊክ of Shawa was crowned emperor of the second kingdom of kings of Ethiopia ምንም እንኳን also Emperor Johannes ሲሞት ራስ መንገሻን እንደ ተኪው ወይም ሰክሰሰሩ ወይም ቀጣይ አልጋ ወራሽ አርጎት ቢሄድም ንጉስ ሚኒሊክን ራሱን የንጉሶች ንጉስ of Ethiopia ብሎ አንግሶ ራሱ ወጣ ማለት ነውና secondly the absence of strong defense in the northern created a golden opportunity for Italians ከዛ ደግሞ ይሄ ኖርዘርን አካባቢ እንትን አልነበረ ኖርዘርን አካባቢ ላይ the absence of northern አካባቢ ላይ ምንም የሚይዝ ሰው ስላልነበረ ማንም እዛ አካባቢ ጠንካራ የሆነ ዲፌንስ ፎርስ ባለመኖሩ ኃይል ባለመሆኑ እንግዲህ በጣም ወርቃማ ድል ነው ለኢጣሊያኖች የፈጠሩት ወደዛ እንዲስፋፉ ማለት ነው who managed to easily advance further መረመላሽ ሪጅንን አልፎ መግባት ቻሉ which they proclaimed the Italian colony of Eritrea in 1st of January 1890 እና በ1890 ሙሉ ለሙሉ ኤርትራን ተቆጣጥረው የራሳቸው ቀኝ ግዛት አደረጉት ማለት ነው religious divisions and doctrinal debates ከዛ ደግሞ ይሄ regional divisions and doctrinal debate ይሄ በሃይማኖት የመጣ ክፍፍልና ይሄ በአስተምሮት ልዩነት
ወይም ያስተምሩት ግጭት ነበር ማለት ነው most of Ethiopian Christians monarchies believed that religious uniformity would bring about national unity እና most of Ethiopia Christian መሪዎች ማለት ነው ይሄ religion አንድ መሆኑ የሀገሪቱን national unity የሀገሪቱን አንድነት ይፈጥራል ብሎ ነበር የሚያስቡት Emperor the Fourth for instance made unsuccessful attempt to bring religious uniformity ለምሳሌ Emperor the Fourth ሀገሪቱን አንድ ለማመሳሰል ሞክሮ ነበር በሃይማኖት ነገር ግን አልተሳካለትም he gave the Muslims two options at the Council of Boromida in 1870 convert to Orthodox Christianity or lose their property and land አንደኛ ለሙስሊሞቹ ምንድነው የሰጣቸው አንደኛ ወደ ኦርቶዶክስ ክርስቲያን መለወጥ ሁለተኛ ደግሞ ያላቸው ንብረትና መሬት ማጣት ነው የሰጣቸውና some of the Muslims were baptized while others decided to resist under their leaders like Sheikh ተለልሃ ለምሳሌ አንዳንድ ሙስሊምስ አንዳንድ ሙስሊም ወሎ የሚገኙ ሙስሊሞች ባፕታይት ተጠመቁና ወደ ኦርቶዶክስ ተለወጡ አንዳንዶች ደግሞ አንቀበልም አሉ ለምሳሌ እንደ ሼክ ተለልሃ ለምሳሌ two of the most rival Muslim chiefs of Wallo Imam Muhammad Ali and Imam Amda Liban Abba Wato were offered the choice between immediate baptism or lose of their positions in Wallo ለምሳሌ በጣም ወሎን ያስተዳድሩ የነበሩ ሁለት በጣም ፓወርፉል የነበሩ ሙስሊም መሪዎች ለምሳሌ ኢማም መሐመድ አሊና ኢማም አምደ ልበን ወይም አባ ዋጣው ሁለት ሁለት ቾይስ ተሰጣቸው ወይ በፍጥነት ተጠምቀው ኦርቶዶክስ እንዲሆኑ ወይ አለበለዚያ ደግሞ ወሎ ላይ አስተዳዳሪነታቸውን እንዲለቁ ነበር ኢማም መሐመድ አሊ was baptized ሚኒሊክ ሚካኤል እንግዲህ መሐመድ አሊ ተጠምቆ ሚካኤል ተባለ ከዛ ዮሐንስ allowed him to rule western ወሎ with the title of ራስ ከዛም በኋላ ስለተጠመቀ ዮሐንስ ዌስተርን ወሎ እንዳስተዳድር ራስ ሚሊዮን ሲያም ያገኘው ዌስተርን ወሎ እንዳስተዳድር ተሰጠው ከዛ ኢማም አምደልሁን ደግሞ became ደጃዝማች ኃይለ ማርያም አምደ ልበን ደግሞ ደጃዝማች ኃይለ ማርያም በመባል የቀረውን የወሎ ክፍል ከደሴ ጀምሮ እንዳስተዳድር ተሰጠው ማለት ነው both chiefs however were the rule ወሎ under the overall authority of ንጉስ ሚኒሊክ ኦፍ ሸዋ ነገር ሁለቱም ግን የሚመሩት በሸዋ ሚኒሊክ ኦፍ ሸዋ የበላያቸው ሆኖ ነው በሱ ስር ነበር የሚያስተዳድሩት ማለት ነው ዮሐንስ religious policy was not only directed at the Muslims of Wallo but also influenced the Ethiopian Orthodox Church as well እንግዲህ ሙስሊሞች ላይ ብቻ ነበርም ቀጥታ የዮሐንስ ሃይማኖት ፖሊሲ even Orthodox Church ላይ ራሱ ኢንፍሉዌንስ አለው ተጽዕኖ አለው religious doctrinal controversies with regional orientations such as ተዋህዶ or union ቅባት ወይም anxious and የጸጋ ልጅ ወይም grace weakened the Orthodox Church during the ዘመነ መሳፍንት እንግዲህ ራሱ እነዚህ ድሮ religious doctrinal controversy ይሄ በአስተምሮቱ ላይ ጥል ነበር ለምሳሌ ግማሾቹ ተዋህዶ ግማሾቹ ቅባት ግማሾቹ ጸጋ ልጅ እያሉ ከፋፈሉ ነበር ይሄ በዘመነ መሳፍንት ጊዜ ኦርቶዶክስ ቸርች አዳክሞ ነበር ከዛ Emperor Johannes the Fourth used the same council at Boromida to end the religious doctrinal controversy with the Ethiopian Orthodox Church ከዛም Emperor Johannes the Fourth እንግዲህ Council of Boromida ላይ እዛው ነው ሰዓት ላይ ይሄ religious controversy ወይም ጥል እንዲቀር አድርጎታል እና the emperor himself ordered all the Orthodox Christians to follow only the ተዋህዶ doctrine እና ሁሉም የኦርቶዶክስ ቸርች እነዚህ የጸጋ ልጅና ቅባት የሚለው ተትቶ ተዋህዶን ብቻ እንዲከተሉ አድርጓልና his decisions brought an end to the doctrinal controversy with the Ethiopian Orthodox Church ይህም ዲሲዥን እንግዲህ በኢትዮጵያ ኦርቶዶክስ ቸርች የነበረው ጥል እንዲያበቃ አድርጎታል ማለት ነው